በአዊ ብሔረሰብ አስተዳደር በተለያዩ አምራች ኢንዱስትሪ ዘርፎች ተሰማርተው ምርት ማምረት ከጀመሩ መካከል የዘንገና ዱቄት ፋብሪካ ባለቤት አቶ ይስማው አለማየሁና የቻግኒ ጥጥ ማዳመጫ ፋብሪካ ስራ አስኪያጅ አቶ በእውቀት በላይ በሰጡት አስተያየት በዘርፉ ተጠቃሚ ለመሆን ወደ ምርት ስራ ቢገቡም በተደጋጋሚ በሚፈጠር የመብራት መቆራረጥ ምክንያት በሙሉ አቅም ማምረት እንዳልቻሉ ተናግረዋል። ፋብሪካው የአቅሙን ያህል እየሰራ አይደለም። ምንድነው ችግር ያጋጠመኝ? የመብራት ችግር አለ፣ ትልቅ ችግር አለ። በቃ ቢያንስ የፋብሪካ በቀን 620 ኩንታል መፍጨት ይችላል፣ ግን 620 ኩንታል አይደለም፣ 50 ኩንታል በቀን አቨሬጅ አይፈጭም። ፋብሪካው ያው በሰዓት 12 ቦንዳ ጥጥ ነው አዳምጦ የሚያቀርበው፣ ግን ለዚህ ሁሉ መብራት የለም። እንግዲህ ምን እንደሚሆን እንጃ። እኔ 148 ሰራተኛ 3 ቀን ክፍያ አሁን በሰሙን ቅዳሜ፣ አርብ፣ ዛሬ እየከፈልን ነው። በወር ወደ 80,000 ብር እናወጣለን ለሰራተኛ ደሞዝ ብቻ። እና ይሄም መብራት ካልሰራ ዋጋ የለውም። ከመብራት ጋር ተያይዞ በሚፈጠር ችግር ለተለያዩ ኪሳራዎችና ችግሮች እየተዳረጉ መሆናቸውን የገለጹት አስተያየት ሰጪዎቹ ኢንዱስትሪዎቹ በሚገኙባቸው አካባቢዎች ልዩ የኃይል አቅርቦት እንዲስፋፋላቸው ጠይቀዋል። መንግስት መፍትሄ ማለት አሁን አለ 33,000 የሚባል መስመር አለ። አሁን ቅንነት ካላቸው እሱ መስመር ላይ ቢሰጡኝ እኔ 24 ሰዓት ሰርቼ አካባቢዬንም ራሴንም ለውጥ ማድረግ እችላለሁ። የኢንዱስትሪ መስመር ለብቻው መምጣት አለበት። ካልሆነ ሲቻል ሳብስቴሽኑ እንጂባራ ላይ ዞን ነው መምጣት አለበት። ስለዚህ እኔ በጣም ተስፋ ወደ መቁረጥ ደረጃ ደርሻለሁ። እኔ በጣም ነው ማዝ ነው። መብራት ከሌለ ምንም መስራት አይቻልም እና ፋብሪካዎች ይቆማሉ። በብዙ ሚሊዮን ብር ገዝተን ያመጣ ነው ፋብሪካ ከቆመ ስራ ካልሰራ ዋጋ የለውም። እኛ ደግሞ ቦንዳ በየቀኑ በሰዓት 12 ሚሊዮን በቀን እስከ 100 ቦንዳ የሚያትመው የምናቀርበው ለፋብሪካዎች ነው። አዲስ አበባ እናቀርባለን። እንደገና ኮምቦልቻ ጨርቃ ጨርቅ ነው አሁን አይጫን ነው። 3 ወራችን ነው ስራ ከጀመርን። ያው ብልጭ ድርግም ነው የሚለው። አሁን ወደ 36 ዲናሞዎች አሉ። አንድ ጊዜ ድርግም ብሎ ሲበራ ያ ዲናሞ ሁሉ ይቃጠላል። ብዙ ጊዜ ተቃጥሎብናል። በምክክር መድረኩ የተገኙት በኢትዮጵያ ኤሌክትሪክ ኃይል አገልግሎት ሰሜን ምዕራብ ሪጅን ዋየር ቢዝነስ ቅድመ ጥገና ኃላፊ አቶ ይሄነው ዳዊት በፋብሪካዎቹ የመብራት መቆራረጥ ችግር እየፈጠረ መሆኑን አምነው የኢንዱስትሪ ቦታዎች ከመከለላቸውና ፋብሪካዎች ከመቋቋማቸው በፊት ከተቋሙ ጋር በኃይል አቅርቦት ዙሪያ መግባባት አስፈላጊ ነው ብለዋል። የሚያጋጥሙ ችግሮችን ለመፍታትም መስራት የሚገቡ ተግባራትን ጠቁመዋል። እንደ መብራት ኃይል መስመሮቻችን መጠገን አለባቸው። በተለይ 15,000 ላይ የግድኛ የምንወስደው አሳይመንት ነው። ምሰሶዎች መቀየር አለባቸው። ያረጁ መስመሮች፣ ስኒዎች መቀየር አለባቸው። ችግር የሆነው የ33,000 ብሬከር ሶሉሽን መስጠት አለብን። እሱ ላይ እኛ እንሰራለን የምንችለውን ያክል። እናንተ ደግሞ ብሬከሮች የሚበላሹት በተለያዩ ፎልቶች ስለሆነ ከዛፎችና ከባዕድ ነገሮች ንክኪ የጸዳ መሆን አለበት። የአዊ ብሔረሰብ አስተዳደር ንግድና ኢንዱስትሪ ገበያ ልማት መምሪያ ኃላፊ አቶ ነጋ እንግዳ በበኩላቸው ባለፉት 9 ወራት 102 የሚሆኑ ባለሀብቶች የኢንቨስትመንት ፈቃድ ወስደዋል። 5 የሚሆኑ ፋብሪካዎች ወደ ምርት ገብተዋል። ይሁን እንጂ የተለያዩ ወደ ማምረት ደረጃ ለደረሱ ፋብሪካዎች መብራት መቆራረጥ እንቅፋት እየሆነ መሆኑን ኃላፊው ተናግሯል። በተለይ የመብራት ችግር በጣም ባለሀብቱ አምራች ውስጥ የገቡ ድርጅቶችም ተስፋ የቆረጡበት አሁንም በመድረክ ላይ እያነሱ ያሉት እሱ ነው። ይህን ደግሞ ለክልሉ መንግስት እኛም በሪፖርት አካተን ዘላቂ የሆነ መፍትሄ በእንጅባራ ላይ ራሱን የቻለ ሰብስቴሽን ተቋቁሞ በብሔረሰብ አስተዳደሩ እየሰፋና የተስፋፋ የመጣውን አምራች ኢንዱስትሪ ሊደግፍ የሚችል ፍላጎትን ሊያረካ የሚችል ሰብስቴሽን እንዲቋቋም ጥያቄ ያቀርበናል። በብሔረሰብ አስተዳደሩ በተለያዩ ኢንቨስትመንት ዘርፎች ለተሰማሩ ባለሀብቶች የምስክር ወረቀትና ሽልማት ተበርክቶ